ከፍተኛ ደረጃ ያሳደገው መሆኑን አንድ ከፍተኛ ተመራማሪ ተናገሩ። በቁፋሮ የሚገኙ የቅድመ ሰው ቅሪተ አካላትና ሌሎች ቁሳቁሶችን ለምርምር ተደራሽ የማድረጉ ስራም ትኩረት ተሰጥቶት እየተሰራ ነው። ጸጋይ ኪዳነ ዝርዝሩን አዘጋጅቷል። የምታቀርበው ሰላማዊት ካሳ ናት። በዓለም በተመራማሪዎች በቁፋሮ ከተገኙት 14 ዋነኛ የቅድመ ሰው ቅሪተ አካላት መካከል 12ቱ በኢትዮጵያ የተገኙ ናቸው። ከነዚህ መካከልም ኢትዮጵያ በመላው ዓለም የምትታወቅበት የ3.2 ሚሊዮን ዓመት ዕድሜ ያላት የሉሲ ወይንም ድንቅነሽ ቅሪተ አካል ተጠቃሽ ነው። ከድንቅነሽ በኋላ የተገኙት አዳዲስ የቅሪተ አካል ግኝቶችም የሀገሪቱን ቅሪተ አካላት ዕድሜ ቀመር ይበልጥ ከፍ እያደረጉት ነው። 5.7 ሚሊዮን ዓመት ዕድሜ ያለው የአርዲፒቲከስ ከዳባ፣ የ4.4 ሚሊዮን ዓመት ዕድሜ ያለው የአርዲና የ3.4 ሚሊዮን ዓመት ዕድሜ ያላት የሰላም ቅሪተ አካላት ለዚህ አብይ ማሳያ ናቸው። እስካሁን ያለው የዘርፉ ሳይንሳዊ ምርምርም ኢትዮጵያ የሰው ልጅ መገኛ መሆኗን የሚያረጋግጥ ነው ይላሉ በካሊፎርኒያ የሳይንስ አካዳሚ ቅሪተ አካላት ከፍተኛ ተመራማሪ ዶክተር ዘረሰናይ ዓለምሰገድ። የሰው ዘር ለመጀመሪያ ጊዜ የቴክኖሎጂ ስራ ማለትም የድንጋይ መሰሪያ የጀመረበት መጠቀም የጀመረበት መስራት የጀመረበት ኢትዮጵያ ውስጥ መሆኑ የሚያሳይ መረጃ እናገኛለን ማለት ነው። ስለዚህ በድምር በምናይበት ጊዜ አንድምታው ኢትዮጵያ የሰው ዘር መገኛ፣ የሰው ዘር በተከታታይ የኖረባት የሚያሳይ መረጃ እናገኛለን ማለት ነው። ሁሉም አንድ ላይ ሲሰባሰብ በዘርፉ እየተካሄደ ያለው ምርምር የሀገሪቱን ጥንታዊ የሰው ዘር መገኛነት ከማረጋገጥ ባለፈ የምርምር አቅሟን በማሳደግ ረገድም እየተጫወተ ያለው ሚና ከፍተኛ ነው። ለረዥም ጊዜያት የኢትዮጵያውያን ተሳትፎ በአጋዥነት ደረጃ ከዛ ያለፈ አልነበረም። አሁን ግን ባለፉት 10-20 ዓመታት ውስጥ በምናይበት ጊዜ በጣም ከፍተኛ ግኝቶች የሚገኙበት ፕሮጀክቶች እየታየ ነው። በቁፋሮ የሚገኙት ቅርሶች ይዘትና ቅርጻቸው ሳይቀየር ለጎብኚዎችና ለተመራማሪዎች ተደራሽ የማድረጉ ስራም ተገቢው ትኩረት የተሰጠው መሆኑን የተናገሩት ደግሞ የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ ናቸው። አስፈላጊ የሚባሉ ማሽነሪዎች፣ ቁሳቁሶች ተሟልተውለት ቅርሶቹ ለቅርሶቹ አጠባበቅ ዛሬ ባለ ቴክኖሎጂ ብቁ ነው የሚባለውን ፕሮሲጀር ተከትለው የተቀመጡበትና እየተጠበቁ ክትትል የተደረገበት ያለበት ሁኔታ አለ። ባለስልጣኑ ዘመኑ የሚጠይቀውን የቅርስ ጥበቃና ምርምር ማዕከል ማደራጀቱ በቅርሶቹ ላይ የሚካሄዱ ምርምሮች እዚሁ ሀገር ውስጥ እንዲካሄዱ ሁኔታዎችን አመቻችቷል። ለተመራማሪዎች ምቹ የሆነ የመስሪያ አካባቢ መፍጠር ተችሏል። አስፈላጊ የሚባሉ ከዚህ ቀደም ባለመኖራቸው ቅርሶቹን ወደ ውጭ ሀገር እየተወሰደ ምርምር ይደረግ የነበረበትን ሁኔታ ማስቀየር በሚያስችል ደረጃ አስፈላጊ የሚባሉ መሳሪያዎች በላብራቶሪዎች ላይ ማደራጀት ተችሏል። ከውጤትም አንጻር ካየነው አሁን ባለበት ሁኔታ ባለፈው በጀት ዓመት ብቻ ወደ 27 የሚሆኑ ዩኒቨርሲቲዎች ጋር የምርምር ፕሮጀክቶችን በትብብር የሰራንበትና ያሰራንበት ሁኔታ አለ። ስለዚህ ከተመራማሪዎች ከምናገኘው ፊድባክ የኛ አይነት ግኝት አለባቸው ከሚባሉ ሀገሮች በጣም በሰፋ ሁኔታ የምርምር አካባቢ መፍጠር ተችሏል። እነዚህ በቁፋሮ የሚገኙ የቅሪተ አካልና መገልገያ ቁሳቁስ ቅርሶችን ለመጎብኘት ወደ ሀገር የሚመጡ ጎብኚዎች ቁጥር በየዓመቱ እየጨመረ ሲሆን በ2005ም ከ170,000 በላይ የሚሆኑት ጎብኝተዋል። በ2006 ደግሞ ቁጥሩ ወደ 190,000 ከፍ ብሏል። ይበንዲ እንዳለ ተመልካቾች፣ በቅርቡ በዚሁ በአፋር ክልል በታችኛው ተፋሰስ ሸለቆ ከአውስትራሎፒቲከስ አፋራንሲስ ቅሪተ አካል ጋር ተመሳሳይነት ያለውና 2.8 ሚሊዮን ዓመት ዕድሜ ያለው የታችኛው መንጋጋ ቅሪተ አካል በኢትዮጵያዊ ተመራማሪ ቻላቸው ስዩም መገኘቱ የሚታወስ ነው።